ሀገራችን ኢትዮጵያ በጣም እጅግ በሚገርም ሁኔታ በአሳዛኝ ሁኔታ ብዙ የኢትዮጵያ ጠላቶች እና ስልጣን የሚሹ ወገኖች ያሳዩትን ሀገር የማፈራረስ ሀገርን የመበተን ሁኔታዎች አይተናል። በሚገርም ሁኔታ ዓለም አቀፍ ተቋማት ሁኔታዎችን ለማቀጣጠል የሞከሩበትን ሁኔታ አይተናል። የዓለም አቀፍ ሚዲያ በተለይም ደግሞ በአሜሪካና በጀርመን የሚተላለፉ የሬዲዮ ጣቢያዎች ያሰሙትን የጦርነት ጫሪ መልእክቶች ሁሉ አይተናል። ሲዘገቡ የነበሩት ነገሮች አይተናል። ይሄ በአዲስ አበባና በአዲስ አበባ ዙሪያ ያሉ የኦሮሚያ ከተሞችን የማስተሳሰር በኢኮኖሚ የማስተሳሰር የማሳደግ ፕሮጀክት ተቃወሙ የተባሉ የኦሮሞ ብሔር ተወላጆች ብዙ ጥፋት ሲያደርሱ አይተናል። ሆስፒታሎችን ሲያቃጥሉ አይተናል። ፍርድ ቤቶችን ሲያቃጥሉ አይተናል። አምቡላንሶችን ሳይቀር ሲያቃጥሉ አይተናል። ይህ ሁኔታ የፖለቲካውን አደገኛነት የሚያሳይ ጉዳይ ነው። የፖለቲካውን እና የፖለቲከኞቹን እሳቤ በርግጥ ይሄ ጉዳይ የኦሮሞ ብሔር ተወላጆች ጉዳይ ነው ወይ? ድሮ እኮ ሲጠየቅ የነበረው እኮ ሌላው ሀገር አለማማ አዲስ አበባ ብቻ ለማች ነው። አዲስ አበባ ብቻ ያደገ ሌላው ኢኮኖሚ እድገት የሚባል ነገር እየናፈቀው ይኖራል በድሮቹ ዘመናት እየተባለ አልነበረም እንዴ? ሲወቀሱ ነበር የድሮቹ ነገስታቶቻችን። ከተማውን ብቻ ኢግኖር ተደርገን ሲባል ነበር። አሁን ደግሞ ለማት ይምጣ ሲባል አዲስ አበባን ለማስፋፋት ነው፣ የኦሮሚያን መሬት ለመስጠት ነው ተብሎ ያ ሁሉ አመጽ ተካሄደ ያ ሁሉ ጥፋት። ሰው የራሱን ሆስፒታል ያቃጥላል ወይ? አጀንዳው ምንድነው? ከጀርባ ያለው ማን ነው? ከጀርባ ሌላ ኃይል እንዳለ የምናውቅባቸው ብዙ ማስረጃዎች አሉ። እዚህ ጉዳይ ላይ የኢትዮጵያ ህዝብ እየተሻሸ እንደ ድመት ይኖራል። እንደ ድመት ጠፍሮቹን ደብቆ ለምንድን ነው በግልጽ የማይወራው? በዚህ መንግስት እኮ ተጠቃሚዎች አሉ፣ ተጎጂዎችም አሉ። ተጎጂ የሚባሉት የተጎዱት ወገኖች ለሀገር እድገት ሲሉ በዝምታ፣ ለወገኖቻቸው መበልጸግ ሲሉ በዝምታ እያለፉ፣ በተለይ የአማራው ህዝብ፣ በተለይ የሸዋው ህዝብ፣ በተለይ ክርስቲያኑ ኢትዮጵያዊ እስከዛሬ የተሰሩት ነገሮች በሙሉ የሱ ጥፋት ተደርገው ስለተቆጠሩ ሲበደል ኖረ። ክርስቲያኑ ህዝብ የተለያዩ የእምነት ተቋማት ሲያጠቁት ሁሉ፣ አብያተ ክርስቲያናት ሲቃጠሉ ሁሉ፣ የተለያዩ የእምነት የውጭ የባዕድ የእምነት ድርጅቶች ሲነቅፉት፣ ሲሰድቡት፣ ልጆቹን ሲያስክዱ፣ ሲወቀስ፣ ድሮ ተሰራ ለተባለው ስህተት ሲወቀሱ፣ እነዚህ ሰዎች እሺ ማህበረሰብ እስኪ በለጽግ አይምሮ እስኪ ያድግ ድረስ እውነት በደል ተካሂዶ ከሆነ በሚል በዝምታ አልፈዋል። በዝምታ ያለፉትን 20 አመታት ለሀገር እድገት ከሆነ ግድ የለም እንየው ነው። ለሀገር እድገት ካመጣ፣ ለሀገር ሰላም ካመጣ፣ የተለያዩ ብሔር ብሔረሰቦች የሚለወጡ ከሆነ፣ የሚያድጉ ከሆነ፣ ኢኮኖሚያቸው የሚለወጥ ከሆነ፣ እኛ የእውነት በደለናቸው ከመሰላቸው ይሁን በሚል ከተለያዩ ቦታዎች ሲባረሩ ሁሉ ምንም የፈጸሙት ነገር የለም፣ ምንም ያደረጉት ነገር የለም። ለሀገር እድገት ሲባል ብዙ ነገር መስዋዕትነት ይከፈላል። ለሀገር እድገት ሲባል ነው ጥንትም ተከናወነ የተባለው ነገር ሁሉ ሲከናወን የነበረው። ለሀገር እድገት
የመንግስትም ለሀገር እድገት ሲል ሌሎችን በመያዝ የተወሰኑትን ሲገፋ እንደነበር የምናውቀው ጉዳይ ነው። سنቃወመውም የኖርነው ጉዳይ ነው። አሁንም ወደፊትም የምንቃወመው ጉዳይ ነው። ነገር ግን ይሄ የትውልድ ለውጥ ነው። ሂደት ነው፣ ፕሮሰስ ነው። አሁን ጥንት እኮ ያደረጉትን ለእድገት የተከፈለው መስዋዕትነት ይሄ መንግስትም መንገዱን ጀምሮታል። ለእድገት ሲል ቤት ሊያፈርስ ይችላል፣ መንገድ ለማውጣት ሲል። ማህበረሰብ ግን ህዝብ ግን መበደል መጎዳት የለበትም። ስለዚህ ካሳ ያስፈልጋል፣ ጥናት ማድረግ አለበት፣ ይሄ መደረግ ይኖርበታል። ዛሬ የተለያዩ እምነቶች ነጻነት ተሰጥቷቸዋል። በኢትዮጵያ ነጻነት ተሰጥቷቸዋል። አብዛኞቹ የውጭ ድርጅቶች ወኪሎች ወይም ደግሞ የውጭ የስለላ ድርጅቶች መሆናቸው ሁሉ እየታወቀ መንግስት በማወቅም ይሁን ባለማወቅ የኛን ቫልዩስ የሚያጠፉ እንደሆኑ እየታወቀ መፍታቸው ግን ምክንያቱም የመጡት በፈረንጆች ወይም በሌላ በባዕዳውያን ሳይሆን በራሳችን ዜጎች ስለሆነ በዜጎች መብት ስም የባዕዳውያንን አስተሳሰብ በሰፊው ያስፋፉ ያለበት ሁኔታ ነው። ይሄ መወገዝ ያለበት ጉዳይ ነው። ከዚህ በላይ ነጻነት የለም። ከዚህ በላይ ለዜጎች የተሰጠ ነጻነት የለም። ኢትዮጵያ ውስጥ የሌለ እምነት አምጥቼ መፍት እዚህ ጋር ከተጠበቀልኝ አስቡት። የሀገሬውን እምነት የሚሸረሽር የሀገሬውን አስተሳሰብ የሚሸረሽር ከዚህ በላይ ነጻነት የለም። ከዚህ በላይ ነጻነት የለም። የብሔር ብሔረሰቦችም እውነት ለመናገር እኛ ኢትዮጵያውያን ይህንን የኤትኒክ ፌዴራሊዝም ወይም ደግሞ በዘር ላይ የተመረኮዘ ፌዴራሊዝም سنቃወመው ኖረናል። ወደፊትም በሆነ መልኩ እንዲቀየርና አጀስት እንዲደረግ የምንጠይቀው ጉዳይ ነው። ግን የተለያዩ ብሔር ብሔረሰቦች ተጠቃሚ ናቸው፣ ተጎጂ ናቸው። በተለይ የኦሮሚያው ማህበረሰብ እውነት ለመናገር ተጠቃሚዎች ናቸው። በአፍ ቋንቋ በአፍ መፍቻ ቋንቋ መናገር ይቻላል። ራስን በራስ ማስተዳደር ተጀምሯል። ዛሬ ትልቁን የኦሮሚያ ክልል የሚያስተዳድረው የኦሮሞ ተወላጅ ነው። ይሄ አነሰም በዛም ጥሩ ነገር ነው፣ ትክክል ነው። መጥፎ ነገር ልፈልግለት ቢባል ማግኘት አይቻልም። አሁንም ቀድም እንደተባለው የኤትኒክ ፌዴራሊዝሙን ወይም ደግሞ በዘር ላይ የተመረኮዘውን ፌዴራሊዝም የምንቃወመውም ቢሆን አንድ ጊዜ የገባንበትና ለ20 አመታት ኦሬዲ ትውልድ የተሰራበት ጉዳይ ስለሆነ ብሔር ብሔረሰቦች ተጠቃሚዎች ናቸው። አነሰም በዛም የራሳቸው በጀት አላቸው፣ የራሳቸውን ግብር ይሰበስባሉ። ይሄ ፌዴራሊዝም በየትኛውም ዓለም ያለው ፌዴራሊዝም አይነት ነው። የተለየ ፌዴራሊዝም አይደለም። ኤትኒክ መሆኑ የተለየ ያደርገዋል። በጣም የሚወደስ አይደለም። አደጋ እንዳለው ይታወቃል። አደጋ አለው። ለሀገሪቷ አደጋ አለው። አደጋውን ደግሞ አሁን ያየነው አይነት አደጋ ነው። በተንኮለኞች የመሳሳት ሁኔታ ይኖራል። ስለዚህ በዚህ በኤትኒክ ፌዴራሊዝም የተለያዩት ብሔር ብሔረሰቦች ተጠቃሚዎች ናቸው። ዛሬ ሶማሊያን ከጎጃም ወይም ከጎንደር ሄዶ የሚያስተዳድሩት ሀገር አይደለም። የሶማሌ ህዝብ ራሱ ተምሮ ራሱን እያስተዳደረ ነው። የአፋር ህዝብ ራሱ ተምሮ ራሱን እያስተዳደረ ነው። እገዛ እርዳታ ሲያስፈልገው የፌደራል መንግስቱ እርዳታ ይለገሰዋል። አሁን የመጣው ኢትዮጵያን የማፈራረስ አቅድ ያላቸው የተለያዩ ማህበረሰቦች ወይም ግሩፖች የሚሉት ምንድነው? ፌደራሊዝሙ እንደልባችን የመወሰን መብት የለንም የሚል ሐሳብ ነው ያንጸባረቁ ያሉት። ፌደራል መንግስታት ፉል ራይት የላቸውም። ከበስተጀርባ ሆኖ የሚያሽከረክራቸው እገሌ ነው እየተባለ ነው። ዞሮ ዞሮ እኮ ሀገር የሚባለው ነገር መኖር አለበት። ይሄ እንዳይሆን የሚያደርጋቸው ብዙ ምክንያቶች አሉ። የፌደራል መንግስት ከጀርባ መኖርማ አለበት፣ ግዴታ ነው፣ ኃላፊነትም አለበት። የሀገሪቷን ሉዓላዊነት ለማስከበር በተለያዩ ኃይላት ጥቃት እንዳይደርስበት ለማድረግ
ተገንጣይ ቡድኖች ፔኔትሬት እንዳያደርጉ ሲባል የፌደራል መንግስት እጁን ይኖርበት ይችላል። እንኳን እዚህ አይደለም አደጉም ይባሉት ሀገሮችም ላይ እንደዛ ነው። አደጉ የሚባሉ ሀገሮችም እንደዛ ነው። ቴሪቶሪያል ኢንተግሪቲው መጀመሪያ መጠበቅ አለበት ያንደ ሀገር። ከዛ በኋላ ራስን የማስተዳደር ነው። ይሄኮ የዴሞክራሲ ፍርአት የሚፈቅደው አሰራር ነው። ስለዚህ በምንም አይነት መልኩ አሁን ባለው አይነት ሁኔታ ፌደራል መንግስታት ራሳቸውን በሚያስተዳድሩበት አይነት ሁኔታ ላይ ተቃውሞ ለማሰማት ይሄ ነው የሚባል ውሃ የሚቋጠር ምክንያት ማግኘት አይቻለም። እውነት ለመናገር ሌላው ነገር ደግሞ ፌደራል መንግስቱ ኢኮኖሚውን እያንዳንዱን አካባቢ ማስተሳሰር ይኖርበታል። በሱ በጀት በፌደራል መንግስት በጀት ሀገሮች መተሳሰር አለባቸው። ፌደራል መንግስታት እንዲበታተኑ እኮ አይደለም ፌደራል መንግስት የተቋቋመው። በአንድነት ተከባብረው ተሳስበው ያለ ጭቆና ያለ ተጽኖ ሁሉም የራሱን እያስተዳደረ ህዝብ ደግሞ ተጠቃሚ ሆኖ በዚህ በፌደራል ፍርአት በፈለገበት አካባቢ ሄዶ እንዲሰራ። ዛሬ ታላላቅ ሀገሮች እኮ ያገራቸውን የውስጥ ግዛቶች አይደለም ሌሎች ጎረቤቶቻቸው ጋር ተዋህደው በነጻ የመስራት የመንቀሳቀስ መብታቸውን እያስጠበቁ ሀገሮቻቸውንና ክፍለ ዓለሞቻቸውን ክፍለ አህጉሮቻቸውን እያሳደጉ ያሉበት ወቅት ነው። ቪዛ ይቅር እየተባለ በፓስፖርት መንቀሳቀስ ይቅር እየተባለ ያለበት ሁኔታ ነው። እንደገና አንድ ሀገር ውስጥ ያሉ ከተሞች መተሳሰር የለባቸውም ብሎ መቃወም ምንድነው ነው? የኢትዮጵያውያንን ምሁራን የፈተነ ጉዳይ ነው ይሄ። ዳያስፖራውን የፈተነ ጉዳይ ነው። የማን አጀንዳ ነው? የማን ፍላጎት ነው? ኢትዮጵያን የማፈራረስ ካልሆነ በስተቀር ኢትዮጵያን ለመገነጣጠል የታሰበ ካልሆነ በስተቀር ኢትዮጵያ የምትባለው ሀገር ሰላም እንዳይኖራት እንዳትረጋጋ ለማድረግ ካልሆነ በስተቀር ይሄ ፍላጎት የማን ነው? ሆስፒታል የሚያቃጥለው ማን ነው? ለኦሮሞ የሚያስብ ህዝብ የኦሮሞ ህዝብ የሚገለገልበትን ሆስፒታል አያቃጥልም፣ አምቡላንስ አያቃጥልም። አሁንም እውነት ለመናገር እነዚህ ነገሮች በኢትዮጵያውያን ጠላቶች የተቀነባበሩ ናቸው። ኢትዮጵያን ለማፈራረስ በሚፈልጉ ኃይሎች የተቀነባበሩ ናቸው። ግን ማን ነው ያ ኃይል ነው ጥያቄው አሁን መሆን ያለበት። ያ ኃይል ማን ነው? ዳያስፖራው ነው ወይ? የተለያዩ እንደ ኦነግ ያሉ ድርጅቶች ናቸው ወይ? አረቦች ናቸው ወይ? አሜሪካኖች፣ እንግሊዞች ናቸው ወይ? እስራኤሎች ናቸው ወይ? ይሄ ነው መጠየቅ ያለበት፣ መመለስም ያለበት ይሄ ነው። እንዴት ነው በምን ምክንያት ነው የቮይስ ኦፍ አሜሪካ ወይም የአሜሪካ ድምጽና የጀርመን ድምጽ የጀርመን ራዲዮ የጀርመን ድምጽ ራዲዮ ዶይቼ ቬሌ እንዴት ብለው ነው ይሄንን ነገር ሲደግፉ የነበረው? ሲያስተላልፉ የነበሩት መልእክቶች ሲቀርቡ የነበሩ መልእክቶች ሀገር አይደግ ነው ወይ? ሀገር አይለወጥ ነው ወይ? እነዚህ ሰዎች ለምንድን ነው በመተራመሱ የሚደሰቱት? ስለዚህ ከነዚህ ጀርባስ ማን አለ የሚለውን ነገር እናያለን። የጀርመን ድምጽ ከደገፈው የአሜሪካ ድምጽ ከደገፈው ምክንያቱም ሲያስተላልፉ የነበሩት እንዴ የኦሮሞ ነጻነት ግንባር የኦሮሞ ዴሞክራሲክ ግንባር ነው መሰለኝ የነዚህን ወገኖች ነጻነት የሚጠይቁ ወገኖች አመጡ መቀጣጠል አለበት መቀጠል አለበት ተብሎ የሚነገርበት ምክንያት ምንድነው? ከጀርባ ያሉ መንግስታት አሉ ወይ? ወይስ ድርጅቶች ወይስ ድብቅ ማህበራት አሉ ወይ? ቀድም እንደተባለው አሁን ባለው ሁኔታ የተጎዱ ወገኖች እንዳሉ ይታወቃል። አሁን ባለው ሁኔታ ማለት በዚህ መንግስት በዚህ ፍርአት
አማራው ክርስቲያኑ እንደተጎዳ እናውቃለን ይታወቃል። ለሀገር እድገት ሲል ነው የቻለው ሁሉን ነገር መረጋጋቱን ሳይ ነው እስኪ እነዚህን ሰዎች እንያቸው ብሎ አንገቱን አቀርቅሮ ለሰላም ሲል ለእድገት ሲል። ምክንያቱም የማህበረሰብ ክፍል የሚፈልገው የኢትዮጵያንና የህዝቦቿን መጠቀምና ማደግ ነው። ሰላሙን ነው የሚፈልገው። የሀገሪቷን ጥንካሬ ነው የሚፈልገው። ይሄ መንግስት ደግሞ ለ20 አመታት ኢትዮጵያን ሳያውቃት ኖሮ አሁን ባላሰበው ሁኔታ ኢትዮጵያን የማረጋጋትና የማሳደግ እንቅስቃሴ ውስጥ አነሰም በዛም እየተንቀሳቀሰ ያለበት ሁኔታ አለ። እስቲል ፖለቲካው ላይ አሁንም ችግር እንዳለ ብናውቅም ብናምንም መስተካከል ያለባቸው ብዙ ነገሮች እንዳሉ ግን ሂደት እንደሚያስተካክላቸው በመተማመን እውነተኛ ኢትዮጵያውያንና እውነተኛ ምሁራን በውስጡ መግባት ሲጀምሩ መሳተፍ ሲጀምሩ ይሄ ደግሞ ሂደት ነው። የትኛውም ሀገር በአንድ ጊዜ በአንድ ጀንበር አልተገነባም። የአሜሪካን ዲሞክራሲ ከ200 አመት በላይ እድሜ ያለው ነው። የአውሮፓውያንም ዲሞክራሲ እንደዛው ነው። አሁን ባለበት አይነት ሁኔታ ኢትዮጵያ እየተስተካከለች የመጣችበት አይነት ሁኔታ እንዳለ መገንዘብ እንችላለን። ጥንት የታገሉት አካላት ሀገሪቷን ነጻ አወጣን ያሉት አካላት በአዳዲስ መሪዎች ሲተኩ እነዛ አዳዲስ መሪዎች ኢትዮጵያዊነትን ማንጸባረቃቸው አይቀርም። የኢትዮጵያን ኢንተረስት ማስጠበቃቸው አይቀርም። ይሄ በጠላትነት የሚያዩትና የሚያያቸው አይኖርም። ምክንያቱም አሸናፊና ተሸናፊ ሲኖር ተሸናፊው ሁልጊዜ አሸናፊውን ጊዜ ነው የሚጠብቀለት። ግን አሸናፊው እየረገበ ሲመጣስ ተሸናፊው እየተለሳለሰ ይመጣል። ስለዚህ በሁለቱም ወገኖች አዳዲስ ተውልድ ሲመጣ ሀገሪቷ ትቀየራለች። ወደ አንድ ነገር ይመጣሉ። አሁን እኮ ኢትዮጵያ ውስጥ ያለው ተቃውሞ ወደ አንድ ነገር ኮንቨርጅ አድርጓል። የሀገር እድገት ነው የሁሉ ማሳብ ነው። የሀገር መረጋጋት ነው የሁሉ ማሳብ ነው ወይ መሆን አለበት። ሀገር ለማፍረስ ኢትዮጵያ የምትባለውን ሀገር ለመበታተን ከሚፈልጉ ኃይላት ውጪ ያሉት ማለት ነው። ስለዚህ የሁሉም የጋራ ጠላት ነው ኢትዮጵያን ለማፈራረስ የሚፈልገው አካል። ስለዚህ አሁን ያለውን ተቃውሞ የተከሰተው ተቃውሞ ግልጽ ነው። ልማት ጥላቻ ነው። ልማትን ጥላቻ የተደረገን አመት መደገፍ ምንድነው ነው? በሀገር ውስጥ ያሉ የፖለቲካ ድርጅቶች እርግጥ ነው በቃ እርግጥ ነው እነዚህ ሰዎች ወደ ፓርላማ መግባት ነበረባቸው። ያ ስህተት ነው። ይሄ መንግስት የሰራው ትልቁ ስህተት ተቃዋሚዎች መሳተፍ መግባት ነበረባቸው። አልተመረጡ ከሆነ አላውቅም። ምናቀው ነገር የለም እዚህ ላይ። ነገር ግን በምርጫው ቅስቀሳ ላይ እንዳልተሳተፉ በደንብ እንዳልተንቀሳቀሱ የምናውቀው ጉዳይ ነው። ይሄ ግልጽ ነው። 100% የሚባለውን ነገር ግን ለማንም የሚጥም ነገር እንዳልሆነ ይሄ መንግስት መረዳት ያለበት ጉዳይ ነው። በሂደት መስተካከል እንዳለበት እናምናለን። ፖለቲከኛ የሚባሉትም ፉል ታይም ጆብ መሆን የለበትም። ፖለቲካ ፉል ታይም እንጀራ መሆን የለበትም። ወይም ደግሞ መኖር የሚችሉ ሰዎች መሆን አለባቸው። የራሳቸውን ችሎ በራሳቸው ጊዜ እዚህ ፖለቲካ ውስጥ የሚሳተፉት ሰዎች እንጀራ ከሆነ ግን የግድ ስልጣን ካልተያዘ መኖር ስለማይጀምር ፖለቲካው በሙሉ የማፍረስ ይሆናል ማለት ነው። እንጀራ ያደረጉ ሰዎች የትም ዓለም ላይ ያለው ፖለቲካ በክፍያ አይደለም፣ በደሞዝ አይደለም። በራሳቸው የቻሉ ሰዎች ናቸው። ስራ ያላቸው ቢዝነሶች ያሏቸው ሰዎች ናቸው። ፉል ታይም ያሉት ደግሞ ፉል ታይም፣ የመንግስት ቀጥረኞች ደግሞ የመንግስት ሰራተኞች ደግሞ የመንግስት የሆነው አካል አባላት ደግሞ የመንግስት ኃላፊነት ቦታ ላይ ይቀመጣሉ። አሁን በኢትዮጵያ ኮንቴክስትን መጣ ፖለቲካው እንደንጀራ እየታየ ነው። እንጀራ ስለዚህ እንጃው ካልፈረሰ እኔ እንጀራ አላገኝም ተብሎ ስለሚታሰብ ሁልጊዜ የማማረርና ሁልጊዜ የማፍረስ ፖለቲካ ነው የሚሆነው ማለት ነው። ስርዓቱ ይሄ ነው እያየ ነው ያለ ነው አሁን ኢትዮጵያ ውስጥ። ዓለም አቀፍ ድርጅቶች በተለይ እንደ የሚዲያ ድርጅቶች እና ማስ ሚዲያ በተለይ ደግሞ የሶሻል ኔትወርክ የሚባለው የሶሻል ሚዲያው ፌስቡኩ ሌላው ቀልድ፣ ትልቁ ቀልድ
ሀገር በፌስቡክ እየተመረ ነው፣ በፌስቡክ እየታመሰ ነው። ሰዎች የሞቱት ሰዎች የተገደሉት በፌስቡክ በመጣ ተእዛዝ ነው፣ በመጣ አብዮት ነው። ይሄ ደግሞ ምዕራባውያኑ ይፈልጉታል። ፌስቡክ የነሱ ሀብት ነው። እነሱ የሚፈልጓቸውን ሰዎች የሚያንቀሳቀሱበት መድረካቸው ነው። ግን ማህበረሰብና ህዝብ እንዴት ነው ከብት የሚሆነው? እንዴት ነው ጅል የሚሆነው? በፌስቡክ ተመርቶ ማህበረሰቡን ይሄ የሚያሳየው የኢትዮጵያውያንን የንቃተ ህሊና የሁሉም አይደለም። አሁን ሁሉም እዚህ ጋር ሁሉም አልተሳተፈም። ለዚህ ነው ነገሩ የበረደው። በቀላሉ በቁጥጥር ስር የዋለው ኢትዮጵያውያንም በተወሰነ መልኩ አስተሳሰባቸው የተስተካከለ ወይም እየተሻሻለ መምጣቱን የሚያሳይ ነው፣ እድገት ነው። የዳያስፖራ ምሁራንና የዳያስፖራ ፖለቲከኞች ደግሞ በአንጻሩ በተሳሳተ መልኩ እያሰቡት፣ በተሳሳተ መልኩ እያዩት ከማፈራረሱና ከኢትዮጵያ ትርምስ እንጠቀማለን ብለው ስለሚያስቡ ጉዳዩን ሊያቀጣጥሉት ይፈልጋሉ። በተለይ ቀድም እንደጠቀስ ነው እነዚህ የሶሻል ሚዲያዎችና በተለይ የቮይስ ኦፍ አሜሪካና የዶይቼ ቬሌ ማን ነው ሀይ የሚላቸው እነዚህን አካላት? በኢትዮጵያዊነት ስም የሀገር ውስጥን መበታተን እንዴት ነው ሌጋል ጀስቲፊኬሽን የሚሰጠው? ሆስፒታል ማቃጠል፣ አምቡላንስ ማቃጠል፣ ሰው መግደል፣ የሰዎችን ቤት ማቃጠል፣ የሰዎችን እርሻ ማቃጠል እንዴት ነው ሌጋል ጀስቲፊኬሽን የሚሰጠው? ምሁራኖቹ እና ፖለቲከኞቹ ሀገር ምሩ ቢባሉ እንዴት ነው የሚያስተዳድሩት? ነገ እኮ እነሱም ተመሳሳይ፣ ምክንያቱም የኢትዮጵያውያን ቋሚ ጠላቶች አሉ። ቋሚ ጠላቶች ኢትዮጵያ በሁለት እግሯ ሁል ጊዜ እንዳትቆም በቆመች ቁጥር ቁርጭምጭሚቷን የሚሏት ጠላቶች አሉ። ስለዚህ ነገ እነዚህ ሰዎች ስልጣን ቢሰጣቸው እነዛ ኃይላት ግን አሉ፣ ወደ እድገት በሚያመሩበት ሰዓት ላይ እንደገና ቀልጥማቸው ይመታል። ስለዚህ እንደዚህ አይነት ተቃውሞ ነው የሚያመጡባቸው። እነሱ ቢሆኑ ምንድነው የሚያደርጉት? ልማቱ ይቀራል ነው የሚሉት ወይስ ልማቱን ገበሬዎችን ላለመንካት ሲባል መሬታቸውን ላለማፈናቀል ሲባል ተብሎ ምንም አይነት መንገድ መሰራት የለበትም ኢንዱስትሪ መሰራት የለበትም ሊሉ ነው? ሰው የሚጠቀመው ሰው የሚያድገው እኮ ኢንዱስትሪዎች ሲስፋፉ ነው። ኢትዮጵያ ወደ ኋላ የቀረችው ለዛ ብቻ ነው። ዛሬ እነዚህ ዳያስፖራ የሚባሉት ሰዎች ከኢትዮጵያ እየወጡ የፈለሱት ሀገሪቱ ውስጥ የኢኮኖሚ እድገት ስላልነበረ ነው። የመባላታችንም የመዋጋታችንም የሲቪል ዋሩም ሁሉ ምክንያት ደግሞ ድህነት እንደሆነ ይታወቃል። ኋላ ቀርነት፣ ያንንም ሽሽት ነው የሄዱት እነዚህ ሰዎች ሁሉም በሚባል ሁኔታ፣ ሁሉም የተማረውም ያልተማረውም ሁሉም። ዛሬ ልማት ይሰራ ሲባል እንዴት ነው ልማት የምንቃወመው? በየት በተገኘ ልማት በሚባልበት ሁኔታ ጊዜ ላይ ስለዚህ የኢትዮጵያን መልማት የማይፈልጉ ሰዎች ናቸው ማለት ነው ይሄን ነገር የሚያቀጣጥሉት። አልጀዚራ አቅርቦታል ይሄን ጉዳይ። አልጀዚራ ከዚህ በፊት እነ ጀዋር መሐመድን ኢንተርቪው አድርጓል። የኢትዮጵያ ፈርስት ኦሮሞ ፈርስት የሚባል አይነት ጥያቄ። ስለዚህ እነዚህ እና አልጀዚራ ካሉበት የሆነ ኃይል ከጀርባ አለ ማለት ነው። ምክንያቱም አልጀዚራ በሄደባቸው ቦታዎች በሙሉ ግብጽን ጨምሮ እሳት ሲያቀጣጥል እንደነበረ የምናውቀው ጉዳይ ነው። እንደውም የአልጀዚራ ጋዜጠኞች በግብጽ ሀገር ታስረዋል። ምክንያቱም የግብጽ መንግስታት እንደዚህ አይነት ነገሮችን ቶለሬት አያደርጉ። ኢትዮጵያ ውስጥ ግን ኢትዮጵያ ውስጥ ቁጭ ብሎ የቪኦኤ ወኪል ወይም ደግሞ የዶይቼ ቬሌ ወኪል ኢትዮጵያ ውስጥ ቁጭ ብሎ እሳት የሚጭሩ ወገኖችን ኢንተርቪው ያደርጋል። ምን ማለት ነው? ምን አይነት ድንቁርና ነው ይሄ? ምን አይነት እንጀራ ነው የምንበላው? በልተነው ሲዋጥልናል ወይ? ሀገር በማፍረስ የምናገኘው እንጀራ? በውጭም ያሉት እንደዛው ናቸው። አስቀድሞ ሲዘጋጁበት እንደነበረም ደግሞ ማየት ይቻላል። ፌስቡኮቻቸውን ሲያስታውቁ ነበረ እነዚህ አካላት፣ እነ ዶይቼ ቬሌና የአሜሪካ ድምጽ። ፌስቡክ ተጠቀሙ፣ አስተያየቶቻችሁን በሙሉ በዚህ ላኩልን፣ ፎቶግራፎች ካሏችሁ ፖስት አድርጉት፣ በዚህ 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 አድርጋችሁ እንደዚህ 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 አድርጋችሁ ማናቸውንም መረጃ ላኩልን ሲባል የነበረው ከወራት በፊት ነው።
እነዚህ ሰዎች ለእንደዚህ አይነት ሁኔታ ማህበረሰቡን ሲያመቻቹት ሲያዘጋጁት ነበር። ስለዚህ ቀድሞ የታሰበ ነገር እንዳለ ማወቅ ይቻላል። በአውሮፓ የኦሮሞ ብሔር ተወላጆች ተብለው ሰልፍ አድርገው ነበር ለኢትዮጵያ እርዳታ እንዳይሰጥ ተብሎ። ምን ማለት ነው ይሄ? ኢትዮጵያ እንድትረጋጋ የማይፈልጉ አካላት የኢትዮጵያ ተቃዋሚ የሚባሉትን ወገኖች በሙሉ ያገዙ ሰልፍ እንዲዘጋጅ ያደርጋሉ፣ ተቃውሞ እንዲደረግ ያደርጋሉ፣ በተለይ በአገር ውስጥ ደግሞ አመጽ እንዲስፋፋ ያደርጋሉ። ምክንያቱም እቺ ኢትዮጵያ የምትባለው ሀገር ከተረጋጋች ማንንም አይጠመው፣ ምዕራባውያን አይጠማቸው፣ አውሮፓውያን አይጠማቸው፣ እንድትረጋጋ ይፈልጉ። ምናልባት መንግስታትም ላይሆኑ ይችላሉ። እዚህ ላይ ግልጽ ግንዛቤ መያዝ ይኖርበታል። ግሩፖች፣ ማህበረሰቦች፣ የሆነ ግሩፕ ድብቅ ማህበራትም ሊሆኑ ይችላሉ። አናውቅም እነዚህ ግሩፖች ማን የትኛዎቹ እንደሆኑ። መንግስታት ግን ከመንግስት ጋር ነው ይሄ ፍሬንድሊ ሪሌሽንሺፕ የሚያደርጉት። እነዛ ኃይሎች ናቸው ይሄን ነገር ለመበታተን የሚሞክሩት፣ ህዝቡ እንዲባላ በማድረግ የሰብአዊ መብት እየተረገጠ ነው በማለት ለመንግስታት። ምክንያቱም የአሜሪካ እና ያው ማን ነው የአውሮፓ መንግስታት ዴሞክራቲካሊ ነው የሚመረጡት። የኢትዮጵያን ጥላቻ ይዘው ተወልደው የሚያድጉ አይደሉም። እነዛ ቋሚ የሆኑት የኢትዮጵያ ጥላቶች ግን ኢትዮጵያን በማሳጣት ኢትዮጵያ ውስጥ ችግር እንዳለ በማስመሰል በማድረግ ያለውን ሁኔታ ያበጣብጡታል፣ ወይም ደግሞ ያለውን ትክክለኛ መረጃ እንዳይደርስ ያደርጉታል። ኢትዮጵያ የምትባለው ሀገር እንደ ሀገር እንዳትቀጥል፣ እንድትፈርስ፣ እንድትፈራረስ የሚፈልጉ ኃይላት፣ እነዛ ኃይላት እነማን ናቸው ነው ጥያቄው። የሆነ ግሩፕ እንዳለ ይታወቃል፣ ማን እንደሆነ ግን አይታወቅም። ኢትዮጵያ እንድትነሳ የማይፈልግ ራሻን ምናልባት የተቃወሙ ኃይሎች፣ ራሻን ሲቃወሙ የነበሩ ራሻን ሲያወግዙ የነበሩ ሚዲያዎች እነ ሂዩማን ራይትን ጨምሮ እና አምነስቲን ጨምሮ ከኢትዮጵያም ጋር። ስለዚህ ዓለም አቀፍ አሻራ እንዳለው ማወቅ ይቻላል። ማን ነው አሁንም የሚታወቅ ነገር አይደለም። ከኢፌክቱ ነው የምናውቀው። ማን ደገፈ? ሁኔታውን ማን ደገፈ? ማን ምን አወራ? በኢትዮጵያ ያሉ ተቃዋሚዎች የሚባሉት ኃይላት ይደግፍ አመት ይደገፋል እንዴ? ነገ ሀገር ምሩ ብትባሉ ምንድነው የምታደርጉት? ሀገር እኮ ማንም ይመራዋል። ልትቀመጡበት ትችላላችሁ፣ አይዟችሁ። ግን ስትመሩ እንዴት ነው የምታደርጉት? እናንተ እንዲህ አይነት ነገር ሲነሳባችሁ ምንድነው የምታደርጉት? አይ ልማቱ ይቅር ነው የምትሉት? አይመስለንም። ወንበሩ አስከትገኝ ነው። ከዛ በኋላ እንደውም የበለጠ ዱላ ነው። ምንም ግልጽ ነው ይሄ። ግን እናንተን የሚቃወሟችኋል፣ አይተዋችሁም፣ አይመሯችሁም። ይሄን መንግስት ያመጡት ሲረዱት የነበሩ አካላት አይደሉም እንዴ? ዛሬ ደግሞ በተቃራኒው ይሄ መንግስት እንደገና 20 አመት ፈጅቶበት ስለ ኢትዮጵያ ማሰብ ሲጀምር፣ ልማት ማለት ሲጀምር፣ ግድብ እገድባለሁ ማለት ሲጀምር ነው እንደገና አሁን ተቃውሞ መምጣት የጀመረው። ፍሬንድስ ኦፍ ሌክ ቱርካና ተብሎ የግልግል ግቤ የሚባለውን የኤሌክትሪክ ማመንጫ ግድብ ሲቃወሙ አልነበረም እንዴ? በእንግሊዝ ያሉ ድርጅቶች፣ በተለያዩ አፍሪካ ውስጥ ያሉ ድርጅቶች፣ በኬንያ የነበሩ ሲቃወሙት ነበር። ለምን? ኢትዮጵያውያንም ነበሩ ብዙ ሰው ይፈናቀላል ብለው። ኢትዮጵያ ሰፊ ሀገር ነው፣ ቦታ አለው፣ መሬት አለው። አሁን የሚፈለገው እድገቱ ነው። ግልጽ ነው ይሄ እኮ ለማንም ግልጽ ነው፣ ለማንም ደንቆሮ እንኳን ግልጽ ነው ይሄ። ልማትን የሚጠላ ሰው ማን ነው? ኢትዮጵያዊ ሆኖ ተመጣጣኝ ክፍያ ይደረግለት ሊል ይችላል። ተመጣጣኝ ካሳ ይሰጠው ብሎ መከራከር ይቻላል። ልክ ናቸው አመጹ ብሎ አመጹ ልክ ነው ብሎ በቪኦኤ መግለጫ መስጠት ምን ማለት ነው? እንደገና የሌጋል ካቨሬጅ መስጠት፣ ሌጋል ፕሮቴክሽን መስጠት፣ እነዚህ ሰዎች ያደረጉት ነገር ልክ ነው፣ መብታቸውን ነው የተጠቀሙት፣ ምንም አይነት ጥፋት አላየንበትም፣ ዴሞክራሲያዊ መብት ነው ተብሎ በምሁራን አናሊሲስ ሲሰጥ ምን ማለት ነው? የእነዚህን ሰዎች መደንቆር አያሳይም ወይ? እነዚህ ናቸው ወይ ሀገር የሚረከቡት ነው የሚባል ብለን እንድንጠይቅ ነው የሚያስገድደን። ሀገር የሚረከቡት እነዚህ ናቸው ወይ? ሀገር ለመረከብ የሚፈልጉት እነዚህ ናቸው ወይ?
በቃ በዚህም በዛም ብለን አሳተን አገር ፈርሶም ተበትኖም ቢሆን ግን የሆነች ነገር የምዕራባውያን መሳሪያ ጀግንነት ይመስላቸዋል። አሁን ጀግንነት ሆኗል በቃ የኢትዮጵያ የዓለም አቀፍ ጠላቶች መሳሪያ ሆነው አያውቁትም። ግን ለኢትዮጵያ ያሰቡ በማስመሰል ለኢትዮጵያውያን ይሄ ነው በቃ ኢትዮጵያ ውስጥ ያለው ካንሰር ይሄ ነው this is cancer በቃ ካንሰር ነው ይሄ። አሁን በሂደት ብዙ ነገሮች እየተቀየሩ ሪኮንሳይል እያደረገ ነገሮች ቶለሬት እየተደረጉ የኢትዮጵያ ህዝብ ጅልና ሞኝ መስላቸዋል እነዚህ ሰዎች። የኢትዮጵያ ህዝብ እኮ ጀግና ህዝብ ነው። የኢትዮጵያ ህዝብ እኮ አስፈላጊ ከሆነ እኮ እነዚህ ይሄንን መንግስት እኮ መቀየር ይችላል። ይሄን መንግስት እኮ ህዝብ ነው ህዝብ አንተ ነህ አለቃዬ እያለ ነው። የህዝቡን ኃይል ያውቃል ይሄ መንግስት። ህዝቡ ደግሞ ፍራህን ነው የሚያው፣ አካሄድህን ነው የሚያው፣ እንቅስቃሴህን ነው የሚያው። ባትችል እንኳን ከጣርክ ይደግፋል። የኢትዮጵያ ህዝብ ባትችል እንኳን ከጣርክ ይደግፋል። በጎ ሐሳብ ከሰጠኸው ይደግፋል። እምትጥር ከሆነ ይደግፋል። ችግሩን እምትረዳለት ከሆነ የበላይነቱን ካመንክ የህዝብን የበላይነት ካመንክ እምትሰራ ከሆነ እምትንቀሳቀስ ከሆነ ለሀገር እድገት እምትሰራ ከሆነ ይደግፋል። ለዚህ ነው ዝም ያለው። ለዚህ ነው ቶለሬት ያደረገው። በፊት የነበረውን ተቃውሞ ኢትዮጵያ ውስጥ ማናየው ሰው ስለደነቆረ ነው? አይደለም። በማህበረሰብ በህዝብ ደረጃ ሲታይ የኢትዮጵያ ማህበረሰብ የኢትዮጵያ ህዝብ እንደ ህዝብ ታጋሽ ነው፣ አስተዋይ ነው፣ ብልህ ነው፣ ጀግና ነው፣ ያደርገውን ያውቃል። እድገት ብለህ ከሰራ እንዴት ይጠላሃል? እድገት ብለህ ከመጣ እንዴት ይጠላሃል? ልጆችህን የምታስተምርበት ትምህርት ቤት ካቋቋመልህ እንዴት ይጠላሃል? ህዝብ የምንለው ማለት ነው። የተማረውን አይደለም፣ ፖለቲከኛውን አይደለም፣ ስልጣን ፈላጊውን አይደለም፣ የምዕራባውያን ቅጥረኛ የሆነውን አይደለም፣ የጠላቶቻችን መሳሪያ የሆነውን አይደለም። ለዚህ ነው አሁን የምናያቸው ሁኔታውም የኢትዮጵያ ማህበረሰብ ይህንን አመት ያልተከተለው ለዛ ነው፣ አልደገፈውም። ዩኒቨርሲቲዎች በሚገርም ሁኔታ የትኛውም ዩኒቨርሲቲ ከተወሰኑት ሰዎች ያ ኃይል ከላካቸው አገልጋዮቹ ውጪ የትኛውም ዩኒቨርሲቲ አልተስተጓጎለም። በሰፊው በኦሮሚያ ክልል ያለው ማህበረሰብ እንደተረጋጋ ነው። እንደውም እንደዚህ ሰዎች ነው የተቆጣው። አዎ የኦሮሞን ማህበረሰብ የኦሮሞን ህዝብ በመናቅ የተደረገ ሙከራ ነበረ። ግን የኦሮሞ ማህበረሰብ ትልቅነቱን ያሳየበት ሁኔታ ክስተት ነው የተፈጠረው። ሳይታሰብ ትልቅነቱን አሳይቷል፣ ማንነቱን አሳይቷል። ማንም ወሮ በላ በፌስቡክ ለላከው ነገር የኦሮሞ ማህበረሰብ ሊሳተፍበት አይችልም። እንደ ህዝብ ማለት ነው። እንደ ህዝብ ይሄ ለኢትዮጵያ ማህበረሰብ ያላቸው ንቀት ነው የሚያሳየው። በየትኛውም አካል ሲታይ አማራውን ለማስነሳት፣ ኦሮሞውን ለማስነሳት፣ ሌላውንም ለማስነሳት ብዙ ሙከራዎች ሲደረጉ እነዚህ ማህበረሰቦች ዝም ያሉበት። ግን የእውነት በደል ቢኖር ኖሮ፣ የእውነት ግፍ ቢኖር ኖሮ፣ የእውነት ሰቆቃ ቢኖር ኖሮ፣ ልማት ባይኖር ኖሮ፣ እድገት ባይኖር ኖሮ፣ ለውጥ ባይኖር ኖሮ፣ መረጋጋት ባይኖር ኖሮ ግን ሁሉም ማህበረሰብ ነገሮች ላይ ይሳተፍና ከዛ በኋላ ትርምስምሱ ይወጣል፣ ለውጥ ያመጣል። አሁን ባለበት ሁኔታ ግን ምን ቀረኝ ብሎ ምክንያቱም ሚስተር ኤክስ ቢሄድና ሚስተር ዋይ ቢመጣም ሊሰራ የሚችለው እድገት ነው። እድገት ካላመጣ አይጠቅመውም። ግን ይሄ ሚስተር ኤክስ እድገት የሚያመጣ ከሆነ ለምንድነው አገር ዲስቴብላይዝድ የሚሆነው የሚተራመሰው? ለምንድነው አነሰሰሪ ሪስክ ሀገር እንዲወስድ? ደግሞ ሀገር ሲፈርስ እኮ ለውጥ ሲመጣ እኮ ብዙ ነገር ትርምስምስ አለ። 10 አመት 20 አመት እኮ ሀቅ ነው። ምንም ሀገር ኢኮኖሚካሊ ይወድማል፣ ፖለቲካሊም አንስቴብል ነው የሚሆነው። 20 አመት ያየነው ጉዳይ ነው። 20 አመት ሙሉ ያም ከተቆመ ነው ጠላት
ሰርጎ እንደሚገባ የታወቀ ነው። የርስ በርስ ጦርነቶች ግጭቶች እንደሚከሰቱ የታወቁ ናቸው። የትኛውም ዓለም ላይ የመላእክት ዓለም አይደለም ያለንበት፣ የሰዎች ዓለም ላይ ነው ያለነው። የሰዎች ዓለም የመላእክት ዓለም አይደለም። አሸባሪም ሊይዙ ይችላል። ብዙዎች ወደ አሸባሪነት ይቀየራሉ። የአረብ መሳሪያው ደስ ይገባል። ሀገር ፍርስርስ ይወጣል። እንደ ሶሪያ አሁን አንዳንድ ዓለም አቀፍ ኃይላት እንደ ኢትዮጵያን እንደ ሶሪያ የማድረግ እቅድ ይኖራቸው ይችላል፣ አናውቅም። ይሄን ደግሞ ሊገለገሉ የሚችሉት በዚህ በዘሮችን በማስነሳት ነው። የተለያዩ ብሔር ብሔረሰቦችን በማስነሳት ነው። ሃይማኖቶችን በማስነሳት ነው። ከዚህ በፊት በ2007 ምርጫ ላይ ከምርጫው በፊት የተላለፉ የቪዲዮ መልእክቶች ነበሩ፣ በእንግሊዝኛ ቋንቋ የተላለፉ። ጄኖሳይድ ተፈጽመዋል፣ አማራው ተጨፍጭፈዋል፣ ሶማሌ ተጨፍጭፈዋል፣ ጋምቤላ ተጨፍጭፈዋል፣ ኦሮሞ ተጨፍጭፈዋል፣ የትግሬ ብሔር ብቻ ነው ተብሎ እነዚህ ብሔር ብሔረሰቦች በትግሬው ላይ እንዲነሱ ሙከራ ተደርጓል። እኛ ትግሬ አይደለንም፣ ግን ትግሬዎች ወንድሞቻችን ናቸው። የትኛውም ብሔር ኢትዮጵያ ውስጥ ወንድማማች ነው። የብሔር ችግር ብሔሮቻችን ውበቶቻችን ናቸው። አንዱ ባንዱ ላይ እንዲነሳ ማድረግ የሚፈልጉ ኃይሎች እንደማን ናቸው? በሆነ የታሪክ አጋጣሚ ትግሬዎቹ ተደራጅተው ደርግን ጥለው ሊሆን ይችላል፣ ሌሎችንም በኋላ ላይ አሳትፈው ከዛ በኋላ ስልጣናቸውን ለማደላደል ሲሉ መጀመሪያ ያጠፏቸው ጥፋቶች ሊኖሩ ይችላሉ። ግን አብዛኛውን የማህበረሰብ ክፍል ለመጥቀም ተሞክሯል። ይህንን የተበደለው አካል እንኳን አክሰፕት አድርጎታል፣ ተረድቷቸዋል። በሂደት በጊዜ ሂደት እነሱም ለማለሳለስ ሞክረዋል፣ ነገሮችን ለመቀየር ሞክረዋል። ሀገር በማሳደግ ለመካስ የሞከሩበት ሁኔታ አለ። በተለያዩ ሁኔታዎች ማህበረሰቡን ለማረጋጋት ለመካስ የተሞከሩ ሙከራዎች አሉ። ያንን ስለተረዳም ዝም ብሏል። ክርስቲያኑ ማህበረሰብ፣ አማራው ማህበረሰብ ተጨፈጨፈ፣ ተገደለ። ግን ጨፍጫፊዎቹና ገዳዮቹ የተባሉት አካላት አሜሪካን ሀገር በነ ቪኦኤ እና በነ ዶቼ ቬሌ መግለጫ እየሰጡ ነው። በሚገርም ሁኔታ የነጻነት ሀገር በሚባሉት ላይ እነዚህ ወንጀለኞች ይሄን ጉዳይ ፈጸሙ የሚባሉት ሰዎች አሜሪካን ሀገርና አውሮፓ ሀገር ነው ያሉት። ለምን እነሱን ታዲያ እንዲያዙ አያደርጉም? አማራው ተጨፈጨፈ የተባለው ምናልባት በኦነጎች ነው። ይህ ግን የኦነግ መሪዎች አሜሪካን ናቸው ያሉት። ቪኦኤ ደግሞ ከዛ እነሱን እንደ እንግዳ አድርገው ነው የሚያቀርብልን። በኢትዮጵያ ፖለቲካ ላይ አስተያየት እንዲሰጥ እንደውም የሚጋበዝ ኤንቲቲ ሆኗል። ኢትዮጵያውያን ማሰብ መቻል አለብን። ምሁራንና የተማርንና ፖለቲካ ውስጥ ኢንጌጅ ያደረግ ነው። ሀገር ቀላል ነገር አይደለም። ቤተሰብም ከባድ ነው። ቤተሰብን መምራት ሀገር ትልቅ ግዙፍ ነገር ነው። የሀገርን ኃላፊነት መወጣት የፈጣሪን ኃላፊነት መወጣት ነው። የፈጣሪን አደራ መጠበቅ ማለት ነው። ቀላል ነገር አይደለም። ሁሉን ማስደሰት የዓለም አቀፍ ጫና አለ፣ የኢኮኖሚ ጫና አለ። ዓለም በምን አይነት ውዝግብ ላይ እንዳለ የምናውቀው ጉዳይ ነው። በተቻለ መጠን የተረጋጋ መንግስት ያለው ሀገር በአሁኑ ዘመን ላይ ትልቅ እድል ነው። ይሄ ወቅት እስኪያልፍ ድረስ በቀጣይም ሊመጣ አናውቅም። የሚመጣው ነገር አይታወቅም። በሶሪያ ያየነው፣ በዩክሬን ያየነው ሀገር እንዴት እንደፈረሰ፣ በሊቢያ እንዴት እንደፈረሰ፣ በኢራቅ፣ በየመን እንዴት እነዚህ ሀገራት እንደፈራረሱ አይተናል። ቢያንስ አሁን ባለው ዘመን ላይ ኢትዮጵያ መረጋጋቷ አፕሪሼት መደረግ አለበት። አፕሪሼት ማድረግ አለብን እንደ ዜጋ፣ እንደ ኢትዮጵያዊ። ተጠቃሚዎች ላንሆን እንችላለን፣ እንደ ሀገር ግን ሳክሪፋይስ እየከፈልን ነው። አሁን ያለው ጄኔሬሽን እኮ ሳክሪፋይስ እየከፈለ ነው ለሚቀጥለው ትውልድ። ቢያንስ የሚቀጥለው ትውልድ ማለት ልጆቻችን ማለት ነው፣ የተረጋጋ ኑሮ እንዲኖሩ፣ የተሻለ ህይወት እንዲኖሩ እኛ መስዋዕትነት የግድ ነው። አንድ ትውልድ መስዋዕትነት መክፈል አለበት። ዛሬ የተሰራ ግድብ ለሚቀጥለው ትውልድ ይጠቀምበታል። በቃ ያላሰብ ልጆቻችን ናቸው አይደለም? የሚቀጥለው ትውልድ የሚባለው ልጆቻችን ናቸው። ለሀገር አሰብን ማለት እኮ ለሚቀጥለው ትውልድ ሳናስብ ስለ ሀገር ስለ ራሳችን ሆድ ብቻ ማሰብ የለብንም። ተጠቃሚ ላንሆን፣ ግልጽ ነው ይሄ፣ ተጠቃሚ ላንሆን እንችላለን። ኦፖርቹኒቲስ ግን ምናልባት ሊኖሩ ይችላሉ።
ፖለቲካው እንዲስተካከል ማድረግ ይቻላል መደረግ ማለበት መሞከር መሰራት ያለበት ጉዳይ እሱ ላይ ነው ማስተካከል ፖለቲካው እንዲስተካከል ማድረግ ሀገር ከማፍረስ ይልቅ ፖለቲካው እንዲስተካከል ኢትዮጵያ ከዚህ በኋላ በጦርነት አይደለም መንግስት መቀየር ያለባት አሁንም እኮ በመጀመሪያ ኢትዮጵያዊ ሆነን ራሳችንን ሆነን ታግሰን በትዕግስት ራሳችንን በእውቀት አጎልብተን ጠንካራ ድርጅቶች መስርተን እርስ በርሳችን ታማኒ ሆነን ተማምነን የምዕራባውያን ቅጥረኛ ሳንሆን ከምዕራባውያን ፈንድ ሳንጠይቅ ከተገኘን መንግስት ማንሆንበት ምንም ምክንያት የለም ተሽለን መገኘት ብቻ እኮ ነው አሁን እኮ ከመንግስት የተሻለ አሳብ ይዞ የመጣ አካል የለም የተሻለ አሳብ አይተነዋል እኮ ማውገዝ ብቻ ፖለቲካ አይሆንም ማውገዝ ብቻ ፍልስፍናችን ምንድነው አንድ እንኳን የፖለቲካ ፍልስፍና ያለው ድርጅት የለም ኢትዮጵያ ውስጥ የፖለቲካ ድርጅት ያንን ሁሉም የሚቀበለው እርስ በርሱ መጎነታተል እርስ በርሱ መካሰስ አይደለም እንዴ የፖለቲካ ፓርቲዎቻችን ጣፈንታ የሆነው እርስ በርስ መካሰስ መከፋፈል እንደ አሜባ የሚከፋፈሉ ፓርቲዎችን ይዘን እንዴት ብለን ነው መንግስት ለመሆን የምንሰራው ሁሉም ከመራባውያን ድርጎ እየተቀበለ ነው እየሰራ ያለው ጋዜጦቻችንን እናስተውሳቸው ናቸው ነጻ ጋዜጣ የሚባለው ነገር ሰላም መስበክ አለበት ሰላም የሚሰብክ አለ የለም ማህበረሰቡም ቅኝቱ ተቀየረና የነውጥ ካልሆነ ደስ አይለውም ጋዜጣ አያነብም ነውጥ ካለበት ያነባል ጫት ቤቶቻችን የሚፈተፈተው ፖለቲካ ነው ተቃውሞ ነው አመጽ ነው ጥፋት ነው ስለዚህ ይሄ ነው መቀየር ያለበት አስተሳሰቦቻችን እየተቀየሩ መንግስትንም እየገራን ከዛ በኋላ ደግሞ ሌላ መንግስት ማቋቋም ይቻላል በጦርነት አይደለም በአመጽ መሆን የለበትም አገር መፍረስ የለበትም በየትኛውም መመዘኛ ሲታይ አገር ከፈረሰ ሁሉ ነገር ነው የሚበታተነው ከተበታተነ በኋላ እነዚህ ዛሬ የምናያቸው ፖለቲከኞች ቫኒሽ አርገው ነው የሚቀሩት በቃ ከዛ በኋላ አንድ ግለሰብ ሆነው ይኖራሉ አገር ግን ፈርሷል ደይቷል ብዙ ሚሊዮን ህዝብ ይሰደዳል ብዙ ጥፋት ይመጣል የማታቀው ኃይል ስልጣን ይይዛል ይጨፈጭፋል ይገላል ስደት ይሆናል 100 ሚሊዮን ህዝብ ይዘን እንዴት ነው ምንቀልደው ነው ጥያቄው ፖለቲከኞቻችን ሞራኖቻችን እንዴት ነው የሚቀልደው 100 ሚሊዮን ያለው ሀገር ኤርትራ ውስጥ ሄደን ጦር ስናሰፍር ማወቅ ያለብን ይሄንን ነው ማሰብ የነበረብን ይሄንን ነው የኢትዮጵያውያን ሀብት ነው እንደገና ወስደን ስለ እርቅ አንድ እንኳን ሰው እኮ ስለ እርቅ የሞከረ ሰው የለም ኢትዮጵያ ውስጥ በሚገርም ሁኔታ አሜሪካንም ብለው የትም ያሉት አንድ እንኳን ሰው ስለ እርቅ የምርጫ ጊዜ ብቻ አንገታቸውን ስግግ የሚያደርጉ ሰዎች ናቸው ኢትዮጵያ ያሏት አሁን ማፍራት ያለባት እንደዚህ አይነት ሰዎች ነው መጀመሪያ እንደዚህ አይነት ለውጦችን ሳናመጣ እንዲህ አይነት ሰዎችን ሳናፈራ ምሁራንን ሳናፈራ በሳላ አስተሳሰብ ያላቸውን ሰዎች ሳናፈራ ወደ ለውጥ ምን ፈልግበት ምክንያት ነው ማይገባኝ ይሄ ነው የኢትዮጵያ ችግር አሁን ያለችበት ችግር ይሄ ነው አሁን በቅርቡ የተከሰተው በኦሮሚያ አካባቢዎች የተከሰተው አመጽና ነውጥና ጥፋት ለኢትዮጵያም ለኦሮሚያ ህዝብም ለኦሮሞም ህዝብም ሆነ ለሌላው ብሔረሰብ በአጠቃላይ ለኢትዮጵያ ማህበረሰብ ለዳያስፖራው ለምንም የሚጠቅም ነገር አይደለም that's why ብዙ ሰው አልተከተለውም ተማሪዎች አልተከተሉትም ለዚህ መንግስት ደግሞ ጥሩ ትምህርት ሰጥቶት አልፏል ለህዝቡም ትምህርት ነው ይሄ ጥሩ ትምህርት ነው ከቁጥጥር ውጭ የሆነ አደጋ ከመከሰቱ በፊት አሁን የሆነ ምልክት አየን በቃ አሁን ማህበረሰቡ ተመሯል የኢትዮጵያን ሰላም እና መረጋጋት የማይፈልጉ ብዙ ኃይሎች እንዳሉ ያውቃል ይረዳል ነገ ምዕራባውያንም ሆኑ ሌሎች ኃይላት ኢትዮጵያን ለማተራመስ የሚለኩሱት እሳት ምን ሊመስል እንደሚችል አይቷል ስለዚህ ትምህርት ሆኖ ያልፋል ግልጽ ነው ይሄ ግን ምሁራን ፖለቲከኞች ጋዜጠኛ ተብዬዎች
በዳያስፖራ ያሉ ፖለቲከኞች በኢትዮጵያ መተራመስ የኢትዮጵያን መበታተን ለምን እንደሚፈልጉ አሳባቸው በኢትዮጵያ መበታተን ላይ መሆኑ ግን ትዝብት ውስጥ የሚከት ነው። ትዝብት ውስጥ የሚከት ኢትዮጵያ አትልማ የሚል ከኢትዮጵያ ጠላትነት ውጪ ከኢትዮጵያን ጠላት ቶች ውጪ ማን ነው? ኢትዮጵያ አትልማ አትደግ መንገድ አይሰራ ልማት ኢንዱስትሪ አይስፋፋ ለኢትዮጵያ መሬት ተቧት ነው እንዴ ኢንዱስትሪ አይስፋፋ የሚባለው? ኢንነስ መደገፍ ምን ማለት ነው? ነገ ምን ይመጣል? ዛሬ የደገፈን ሰዎች እኮ ነገ የሚመጣውንም ነገር ማሰብ ነበረብን። ልክ ነው ያለን ሰዎች፣ ልክ ነው ያለን የፖለቲካ መሪዎች። ምንድነው ሐሳባችን? እቅዳችን ምንድነው? ነገ እናንተ ልትቆጣጠሩት ነው ወይ? መሪ ብትሆኑ ትቆጣጠሩታላችሁ ወይ? አትችሉም። አትችሉም። በእርግጠኝነት ምን ነግራችሁ አትችሉም ነው። የትኛው ዕውቀታችን? የትኛው በሳል አስተሳሰባችን? ምክንያቱም እንደዚህ አይነት ነገሮች የሚከናወኑት የምዕራባውያንን አጀንዳ ለማስፈጸም ስለሆነ ያን ጊዜ እናንተ ላይ ሲመጡ እነዚህ ጉዳዮች ልታረጉ የምትችሉት ይሄንን ነው። ስለዚህ እኔ በሆን የሚለውን ነገር ማሰብ የሚያስፈልጋል። ራሳችንን እንደ መሪ የተቃዋሚ መሪ ስንሆንም እኮ መሪ ነን፣ መሪዎች ነን። ትልቁን ማዕረግ እኮ አግኝተናል። መንግስት ሆነን ሰው አላሳሰርንም እንጂ ትልቁን የፖለቲካ መሪዎች ናቸው። በቃ ለጥቅም እኮ አይደለም የምትሰራው፣ መሪ የምትሆነውም ለጥቅም አይደለም። ሀገርን ለመወከል ህዝብን ለመወከል የህዝብን መብት ለመጠየቅ አይደለም እንዴ? ወይ ለማስጠበቅ አይደለም እንዴ? የተቃዋሚ መሪ ሆኖ አሁንም በኢትዮጵያ መበታተንና መፈራረስ የአማጺ ቡድኖችን አማጺዎችን አመጾችን መደገፍ ምን ማለት ነው? ከአልሸባብ በመንድነው ምንለየው? ከሻቢያ በመንድነው ምንለየው? ከአልኢትሃድ በመንድነው ምንለየው? ከኢትዮጵያ ጣላቶች በመንድነው? ከፋሺስቶች ከጣሊያኖች በመንድነው ምንለየው? ኢትዮጵያ እንድትበታተን ከፈለግን እርዳታ ካደረግን ከደገፍን ሌጋል ጀስቲፊኬሽን ከሰጠን እነዚህ ኦኤ እና ዶቼ ቬሌ አላማችሁ ምንድነው? ስራችሁ ምንድነው? ከኢትዮጵያ መበታተን የምትጠቀሙት ነገር ምንድነው? እስካሁን ድረስ የሽምግልና ነገር አላየንም። የማቀጣጠልን ነገር ነው እያደረጋችሁ ያላችሁት። አመጾችን የማቀጣጠል የምታቀርቧቸው ሰዎች የምታቀርቧቸው አይዲያዎች እንግዳዎቻችሁና የሚሰጡ መልእክቶች የሚተላለፉ መልእክቶች አመጽ እንዴት ይጠራል? አንድ ዓለም አቀፍ ኢትዮ በኢትዮጵያውያን የሚተላለፍ ሚዲያ ወይ ደግሞ ማንነታችሁን ግልጽ አድርጉ። አሁን እኛ ኢትዮጵያውያን ናቸው የሚል ነው ኢትዮጵያውያኑ የሚሸወዱት። ኢትዮጵያውያን ናቸው ለዛቸው ጥሩ ነው ስለ ኢትዮጵያዊነት የሚቆረቆሩ ናቸው ነው። ግን የከጀርባ የሚያስማራቸው ኃይል ግን ምዕራባውያን ናቸው። አፍተር ኦል የጀርመንንና ምናልባት የአሜሪካን የነሱን የፖለቲካ አቋም ነው ምታስተላልፉት። ያ ደግሞ ሀገር ሊያፈርስ ይችላል። እንደ ኢትዮጵያዊነታቸው ግን ማለዘብ ይጠበቅባችኋል። ህዝብ በመተላለቁ እናንተ የምትጠቀሙት ምንድነው? ደሞዝ ይከፈላችሁ ይሆናል። ደሞዝ ትቀበሉ ይሆናል። ኑሯችሁ ሊሆን ይችላል። አሁን ኢትዮጵያ ውስጥ ያለው ትልቁ ችግር ትልቁ ካንሰር ምንድነው? ትልቁ ካንሰር እውነት ለመናገር በካንሰር ደረጃ ሊጠቀስ የሚችል ችግር ምንድነው? የኢትዮጵያውያን ግማሹ የሚኖሩት በሌላው ሞት ነው፣ በሌላው አደጋ ነው። በቃ በአንዱ ሞት አንዱ ይኖራል። ህይወታችን ይሄ ሆነ። ለምሳሌ በአለም አቀፍ ሚዲያ የሚሰሩ ሰዎች ኢትዮጵያ በመተራመሷ ጋዜ የ
ዜና ዝግጅቶቻቸውና የመገናኛ ጣቢያዎቻቸው ይደመጣሉ። ከተደመጠ ተፈላጊነት አለው ማለት ነው። ተፈላጊነት ካለው ደግሞ የነሱ ስራ ጋራንትድ ይሆናል። ተቃዋሚዎችም አመት የሚያካሂዱትም የፖለቲካ ፓርቲዎችም እንደዚህ ነው። ፖለቲካ ፓርቲዎች፣ ጋዜጠኞች፣ አሁን ጋዜጠኞችን እንዴ ጋዜጠኛ ጋዜጣው የሚሸጠው ሽብር ሲኖር ነው። ስለዚህ ሽብር መኖር አለበት፣ ሰው ማለቅ አለበት፣ ሰው መታሰር አለበት፣ ሰው መሞት አለበት፣ እነሱ እንዲኖሩ ጋዜጣቸው እንዲኖር። ስለዚህ ልጅ ያሳድጋል። በኔ ሞት የበኔ ልጅ ሞት እሱ የሱን ልጅ ያሳድጋል። ይሄ ካንሰር ነው። በቃ አሁን ያለው ችግር ይሄ ነው። ሃይማኖቶች በምዕራባውያን የሚደገፉ በአረባውያን የሚደገፉ ሃይማኖቶች በቃ እነሱ ለመኖር እዚህ ጋር ሌላ ደግሞ መሞት አለበት፣ መበደል አለበት። ይህን ካንሰር ነው እንዴት ነው መንፈቀው ነው? ውጭ ያሉ ሰዎች በሙሉ ይሄ ነው ስራቸው። አምነስቲ ያስተማራቸው፣ ሂውማን ራይት ያስተማራቸው በተለያዩ ጉዳዮች ላይ ዓለም አቀፍ ጉዳዮች ላይ የተሰማሩ ሰዎቻችን አብዛኛዎቹ የሚኖሩት በኢትዮጵያውያን መቃብር ላይ ነው፣ በኢትዮጵያውያን ሞት ላይ ነው፣ በኢትዮጵያውያን መቸገር ላይ ነው። የድሮ ጥንት ኤንጂኦዎች ያደርጋሉ የሚባለው ማለት ነው። ኤንጂኦ የሚያደርገው የግድ ድርቅ እንዲኖር እሱ እንዲጠቀም፣ ድርቅ መኖር አለበት፣ ህዝብ ማለቅ አለበት። ስለዚህ ያንን ዘገባ ይወስድና እንደዚህ ምናምን የሚባሉ ነገሮች ነበሩ። እንዴት ነው የአንዱ ሞት ለአንዱ ህይወት የሚኖረው? ከዚህ ህይወት ለምን አንወጣም? በቃ ትልቁ ኢትዮጵያውያን እኮ አሁን ችግራችንን አልፈታን። መንግስት ቢቀየርም ምንም ሴንስ አይሰጥም። ሺ መንግስት ኢትዮጵያ ውስጥ ቢቀየር ይሄኛው አስተሳሰብ እዚህ ጋር ያለው ካንሰር ካልተወገደ፣ ይሄ ካንሰር ኪውር ካላደረገ ኢትዮጵያ የምትባለው ሀገር እንደዚሁ መቅኖ እንዳጣች አንዱ ጠላት ይሆናል፣ አንዱ መንግስት ይሆናል። ከዛ እንደገና ይገለበጥና መንግስት የነበረው ጠላት ይሆናል፣ ጠላት የሆነው ደግሞ መንግስት ነኝ ብሎ እንደገና ያ ቪሽየስ ሳይክል ነው። ቪሽየስ ሳይክል። አሁን መንግስት ብንቀየር እስኪ ምንድነው አፕን የሚያደርገው? ምንም ግልጽ እኮ ነው። ይሄ እኮ ትልቅ ሎጂክ ሮኬት ሳይንስ አይደለም። መንግስት እሺ ቀየርንም በል ቀየርንም በል የራሱን ሰዎች ስልጣን ላይ ያስቀምጣል፣ የነበሩትን ያባረራል። በቃ ከዛ በኋላ ምንድነው የሚሆነው? በዚህ መንግስት ሲቪል ሰርቪስ የነበረው ደግሞ በሙሉ ተቃዋሚ ይሆናል። ጋዜጣ መጻፍ ይጀምራል። መቃወም የሚጀምረው ፍሮም ዘ ቢግኒንግ ነው። ፍሮም ዘ ቢግኒንግ ፍሮም ፈርስት ዴይ መቃወም ይጀምራል። ግማሹ ደግሞ ጫካ ይገባላል። ከዛ የኢትዮጵያ ጠላቶች ያንን እንደገና ይረዱታል። ከዛ እንደገና ይወጋል። ከዛ አንተ ደግሞ ማህበረሰብ፣ ሀገር፣ እድገት ምናምን ብለህ 10 አመት ሙሉ ህዝቡን ስታስለቀስ ትቆይና ከ10-15 አመት በኋላ ትንሽ መረጋጋት ሲጀምር ያኛው ደግሞ ይመጣና ቴክ ኦቨር ያደርጋል። የኢትዮጵያ ጠላቶች ኮመን ፋክተርስ ናቸው፣ ኬ ናቸው፣ ኮመን ናቸው ኬ። እነሱ እስካሉ ድረስ በቃ ከነሱ ዲታች የሚያደርግ የፖለቲካ ሲስተም ነው የሚያስፈልገው። ኢትዮጵያ ከየትኛውም ዓለም አቀፍ የፖለቲካ ኃይላት ድርጅቶች የኢትዮጵያ ጠላቶች ጋር አብረው መሰለፍ የለባቸውም። በቃ አንዱ ትልቁ በዓለም አቀፍ ደረጃ ያለው የጆብ ኦፖርቹኒቲ የኢትዮጵያ ጠላት ሆኖ ለጠላቶች መስራት ስለሆነ ነው ይሄ ሁሉ ነገር እየተከናወነ ያለው። ከዚህ አይነት አስተሳሰብ ኢትዮጵያ እንዴት ነው የምትወጣው? ከወጣች አሁን ኢኮኖሚው ቢያድግ የተሻለ ኢኮኖሚ ብናመጣ እያንዳንዱ ሰው ተጠቃሚ መሆን ቢጀምር ሀገሪቷ ኢኮኖሚዋ ወደ ላይ ከፍ ካለ ይሄ ነገር የመቀነስ ፖሲቢሊቲው ሃይ ነው የሚሆነው። ስለዚህ ኢኮኖሚው ላይ ነው ትልቅ መሰራት ያለበት። በትልቁ መሰራት ያለበት ኢኮኖሚያችን ላይ ነው። ኢኮኖሚያችንን ለማሳደግ ነው ርብርብ ማድረግ ያለብን። አሁን ማንም ይቀመጥ፣ አበበ የሚቀመጥ፣ ከበደ የሚቀመጥ፣ ጦጣ የሚቀመጥ፣ አህያ የሚቀመጥ፣ ማንም ይቀመጥ እዛ ጋር ሀገራችንን ማሳደግ ነው አሁን ያለብን። በሂደት ደግሞ ነገሮችን ማስተካከል። ኮንስቲትዩሽንም እኮ በሂደት ይቀየራል። በሂደት ሰው ሲበስል እየበሰለ ሲመጣ እኮ ይቀየራል፣ ዲማንዱ ይቀየራል። አሁን የዛሬ 20 ዓመት የነበረው ዲማንድና አሁን ያለው ዲማንድ ኮምፕሊትሊ የተለያዩ ነገሮች ናቸው። ከአስር ዓመት በፊት የነበረውና የማህበረሰብም የንቃተ ህሊና እየጎለበተ ይመጣል። መንግስት የሚባለው ኤንቲቲ አሁን ስልጣን ላይ ያለው መንግስት ራሱ ስለ ኢትዮጵያ ማሰብ የጀመረበት ወቅት ነው አሁን። ኢትዮጵያ የሚባለውን ስለ ህዝብ፣ ስለ እድገት ድሮ አድሃሪ ያለ ሲጠራ የነበረውን ምን ብዙ ስም እየለጣጠፈ ሲጠራ የነበረው አሁን የለም። አሁን ስለ እድገት ነው 24 ሰዓት የሚያወራ። የሚሰለችህ ስለ እድገት ወሬው ነው።
እድገቱ ደግሞ ማህበረሰብን ያሳተፈ ማህበረሰብ እጁ ያለበት ስለሚሆን ማህበረሰብ በሙሉ በጋራ ይሰራል። ስለዚህ እድገቱን ማምጣት ነው የኢትዮጵያ ማህበረሰብ ያለበት አሁን። መስዋዕትነቱ እየከፈለ መሆኑ የታወቀ ነው። ከዚህ በላይም እኮ መስዋዕትነት ይከፈላል። ምን ከፍለው መስዋዕትነት ግን ያን ያህል ኮስቲ አይደለም compared to ሌሎች ሀገሮችን ስናይ። ለሀገር መስራት ብቻ ነው። ዳያስፖራው መሳሪያ እየገዛ በሻቢያ በኩል ከሚልክ እዚህ ፋብሪካ ቢያቋቁም አይሻልም እንዴ? እስኪ እርቅ ተደርጎ ስንት ሳይንቲስቶች እኮ አሉ አይደለም እንዴ? ለሀገራችሁ ስንት በቃ ጊዜው ያለፈባችሁ ነው። ነገ ትሞታላችሁ አለቀ። ነገ ታልፋላችሁ። በራችሁም እዛው ነው የሚቀረው። እውቀታችሁም እዛው ነው የሚቀረው። አፈር ውስጥ ነው የሚገባው። የተገኘውን ጊዜ ለምን በአለም ላይ ያሉ መንግስት የሚወደድ መንግስት እኮ በአለም ላይ የለም። መንግስት ሲባል መንግስት ከስሙ ይጀምራል። የትኛውም አለም ላይ እንደ አምላክ የሚታይ እንደ የለም ሊኖር የማይገባም አይችልም። ፖለቲካ የሚባለው ነገር ራሱ ከእሳት ጋር የተገናኘ ስለሆነ ማሰር ይኖርበታል። ወንጀለኛ ካለ ያስራል ብናል። ስለዚህ ያ እስር ያው ያ ሳይክል ይኖራል። ወንጀል ይኖራል። መታሰሩ አይቀርም ሰው። ስለዚህ ያ ይወደዋል ተብሎ ኤክስፔክት አይደረግም። ሚገፋ ይኖራል በተወሰኑ መልኩ። ኢሌጋል ነገር ውስጥ መሳተፍ የሚፈልግ የማህበረሰብ ክፍል አለ። ኮንትሮባንድ የሚፈልግ የማህበረሰብ ክፍል አለ። ሙስና የሚፈልግ የማህበረሰብ ክፍል አለ። ወንጀል የሚሰራ የማህበረሰብ ክፍል አለ። የራሱ ኢንተረስት ያለው የማህበረሰብ ክፍል ይኖራል። ለገንጥል ብሎ የሚንቀሳቀስ ይኖራል። እነዚህ ሊወዱት አይችሉም። መልአክ ብታስቀምጡ ሊወዱት አይችሉም። ሳጣኒክ ስራ መስራት የሚፈልገው መልአክት መሪ ካለው አይፈልገው። እሱ ሳጣኒክ ስራ መስራት ይፈልጋል። እነዚህ ኢትዮጵያ ውስጥ ያለው መንግስት እንደዚህ ነው ያልኩኝ አይደለም። ቢያንስ ግን ቶለሬት ማድረግ በሚቻልበት ደረጃ ላይ ያለ መንግስት ነው። ቶለሬት የብሔር ብሔረሰቦችን ጥቅም ካለ ለምን እንጠላለን? የሴቶችን መብት ካለ ለምን? ህፃናትን ካለ ለምን እንጠላ? ማስተካከል ነው፣ ጭንቅላቱን መሞረድ ነው። አለበለዚያ ደግሞ ጥሩ ተፎካካሪ። ይሄ መንግስት እኮ ከ97 ምርጫ በኋላ ብዙ ለውጦች በቃ ተማረ። አንዳንድ ጊዜ እንደ አብዮት አይነት ትምህርትም እኮ ይመጣል። ለማህበረሰብ ማሰብ ህዝብ የሚለው ነገር የመጣው ያኔ ነው። ሀገር የሚባለው ነገር የመጣው ያኔ ነው። የልማት ፕሮግራሞች የመጡት ያኔ ነው። ህዝብን ማሳተፍ የሚባሉት ትልቅ ለውጥ አምጥቷል። ስለዚህ ህዝብ ግዴታ እኔ መምራት አለብኝ ማለት አንችልም። እኔ ከማልመራ ከሆነ ሀገር ይውደም ማለት የለብንም። ግን ቢያንስ ሀገር መልማት ስላለበት ገንዘባችንን ሀብታችንን አምጥተን እዚህ ሀገር ላይ በማፍሰስ ማህበረሰባችን ተጠቃሚ እንዲሆን ህዝቡ ተጠቃሚ እስኪ አደረጉ ያላደረጉም እኮ ውጭ ያሉት ሰዎች መሳሪያ ነው የሚልኩብን። ቁጭ ብለው 24 ሰዓት እዛ ስራ ሰርተው ወይም ደግሞ ተመረው ለሀገራቸው መጥቀም ሲገባቸው ፌስቡክ ላይ ቁጭ ብለው ወጣቱን ማነሳሳት ነው ስራቸው። ምን ማለት ነው? ምናወጣው ኢትዮጵያን ለማፍረስ እያወጣን ያለነው ገንዘብ ቢተመን ኢትዮጵያን ያሳድጋት ነበር። ኢትዮጵያ ካደገች ደግሞ ከአውሮፓ እኩል ነው የምትሆነው። ምንም ግልጽ ነው ይሄ። ለሱ ለምን አንሰራም? ለሱ ለምን አንንቀሳቀስም? ለጥፋት ከምንተባበር እድሜያችን እየሄደ ነው። 20 አመት አልፏል። አሁን 20 አመት አልፏል። ከዚህ በኋላ ደግሞ የምናስበው ምንድነው? በቃ አሁንማ እድሜያችንም ሄዷል። ከዚህ ከፖለቲካ መውጣት የለብንም። ስለዚህ ባይሁክ ኦር ባይክሩክ መፍረስ አለበት ብለን የማፍረስ ስራን ስንሰራ ግን ሀገር እየበተንን እንደሆነ የምንዘነጋው ነገር ነው ማይገባን። ሀገር በመበተን አናውቅም። እኛ የምንወረውራት ጠጠር እንደሆነች ብቻ ነው የምናውቀው። ግን ያቺ ጠጠሮች ተጠራቅማ ብዙ ሰዎች ሲወረውሩ፣ ሀገር ሲፈርስ፣ ህዝብ ሲሰደድ፣ እንደገና ደግሞ የህዝብ ተቆርቋሪ ሆነ። ይሄኮ ድንቁርና ነው። እንዲህ መንቃት፣ አይናችንን መክፈት፣ ኢትዮጵያውያን አይናችንን መክፈት አለብን። ሁሉም መንግስትም፣ ተቃዋሚው፣ ምሁራንም፣ ፖለቲከኛውም ምንድነው አክቹዋሊ እያደረጉ ያለሁት? የኔ ፓርቲሲፔሽን ምንድነው? ፖዚቲቭ ነው ኔጌቲቭ ነው? ኢፌክቱ ምንድነው? ኢምፓክቱ ምንድነው? የሚያመጣው ነገር በዚህ በኩልስ አይቼዋለሁ ወይ? ቶለሬት የሚደረግ ነው ወይ? ብታገስስ፣ እርቅስ ቢሞከር ከኢትዮጵያ መፍረስ እኔ የምጠቀመው ነገር ምንድነው? ብትበታተን ምን ይፈጠራል? የዛሬ 5 አመት 10 አመት ትውልዱ እንዴት ነው? ልጆቻችን እንዴት ነው የሚሆኑት? ምንድነው የሚሆኑት? እነዚህ ነገሮችን እንደ ማስተዋል ማሰብ እነዚህ አይነት ነገሮችን
ምን ሊከሰር ይችላል? ስለዚህ እያንዳንዳችን ራሳችንን መመርመር፣ እንቅስቃሴዎቻችንን መመርመር። ለምንድን ነው ከጥፋት የምደሰተው? ሰው ሞተ ሲባል ደስ ይለኛል። ለምን? ሰው ታሰረ ሲባል በቃ ለአመት ምናምን ደስ ይለኛል። ለምንድን ነው ደስ የሚለኝ? አመት የሚሰብኩ ዘፈኖች ደስ ይሉኛል። ለምንድን ነው ደስ የሚሉኝ? መንፈስ ነው ወይ? አሁን እኮ መንፈስም ነው ብለን እስክናስብ ደረጃ ደርሷል። ደም የማፍሰስ የመፋሰስ መንፈስ የጥፋት ሰይጣናዊ የሆነ መንፈስ ነው ወይ እንዲሚያባላን የሚያናክሰን? ስለዚህ ሁሉም ሰው ኢትዮጵያ ውስጥም ያለው ውጭም ያለው ሀገራችንን ምን ጠቅመው ምን ብናደርግ ነው? ነገሮችን በምን አይነት መልኩ ልንቀየር እንችላለን? ይሄ መንግስት የሚባለው ኤንቲቲ እኮ አሁን ማን እንደሆነም እኮ የሚታወቅ ነገር አይደለም። እነዚህ ሰዎች ጠላት ነን ሲሉ ከማን ጋር እንደሆነ ጠላትነታቸው ራሱ የሚታወቅ ከብሔር ጋር ነው? ከሆነ ዘር ጋር ነው? ወይስ ከሆኑ መሪዎች ጋር ነው? ዛሬ ኢትዮጵያን እያስተዳደሩ ያሉ መሪዎች ኮምፕሊትሊ ጥንት ከነበሩት ሰዎች የተለዩ ናቸው። በትግል ላይ የነበሩ ሰዎችን አሁን የምናይበት አይነት ሁኔታ የለም። በጡረታ ኦልሬዲ ወጥተዋል። ኦልሞስት አብዛኛዎቹ ጥቂቶቹ እንደ ግለሰብ እየሰሩ ሊሆን ይችላል። ስለዚህ ጠላታችንስ ማን ነው? ስለዚህ ኢትዮጵያን የማፍረስ አባዜ ካልሆነ በስተቀር አሁን ካሉ መሪዎች ጋር መደራደር አይቻልም ወይ? ተነጋግሮ መግባባት አይቻልም ወይ? አሁን ያሉ መሪዎች በፊት እንደነበሩት አግሬሲቭ ይሆናሉ ወይ? እነዚህ ነገሮች ተሞክረዋል ወይ? አልተሞከሩም። እነዚህ ነገሮች ምን አይነት እርቅ ሊካሄድ ይችላል? ምን አይነት ሽምግልና? ቅድም እንደተባለው በመታገስ ግዴታ ስልጣን ካልተካፈልኩ ብሎ ሳይሆን ለሀገር ህልውና ሲባል በመታገስ። ተቃዋሚ መሆንም ራሱ እኮ ስልጣን መጋራት ነው። የተቃዋሚ መሪ ተብሎ መንቀሳቀስ መቻል። እነዚህ ሰዎችም እኮ እውቅናም አግኝተዋል። መንግስት ስላልተሆነና ቅድም እንደተጠቀሰው ማሰር መግደል ስላልቻሉ ብቻ ካልሆነ በስተቀር ተቃዋሚ ተብለው መንግስትም አብሯቸው ቁጭ ብሎ እየተደራደረ ነው ያየነው። አይደለም እንዴ? ራሱ ተቃዋሚ መሆን ክብር አለው። የተቃዋሚ መሪዎች መሆናቸው ክብር አለው። ግን ለኢትዮጵያ ሲያስቡ ነው፣ ለሀገር ሲያስቡ፣ ለህዝብ ሲያስቡ፣ ስለ ልማት ሲሰሩ ራሱ እኮ መንግስት እኮ የሆነ ደረጃ ላይ ሲደርስ እኮ እነዚህ ሰዎች ከኔ ይሻላሉ ሊል ይችላል። ከሱ በላይ ስለ ሀገር መቃወም ብቻ ነው። አሁን ኢትዮጵያ ውስጥ ያለው ፖለቲካ መቃወም፣ አንድ ነገር ሲባል ድልድይ ሲባል ይሄ ድልድይ እንትን ታስቦ ነው፣ በቃ ይሄንን ነገር ለማፍረስ ወንዙን አንድ ነገር ለማድረግ ነው፣ እዚህ ጋር አቦይ ለመቅደድ ነው። መቃወም ብቻ መሆን የለበትም። ሁሉን ነገር ግድብ ሲሰራ መቃወም አይደለም፣ መብራት ሲሰራ እዛ ሊሸጥ ነው፣ ፕራይቬታይዝ ሲያደርግ እንትን ሊቸበችብ ነው፣ ኢንዱስትሪ ሲገነባ ለውጭ ሀገር እንትን ሊያደርግ ነው፣ በኢንቨስትመንት ገበሬ ሊያፈናቅል ነው። እንዲህ ብለን የምናስበው የት ያደርሰናል? ስለዚህ ተቃዋሚ የሚባለውም ህዝብ ማህበረሰብም በተለይ ፖለቲካሊ አክቲቭ የሆነው የማህበረሰብ ክፍል ማሰብ ያለበት ይሄንን ነው፣ ውስጣችን ያለነው መመርመር። ምክንያቱም አሁን እያስደሰተን ያለነው ጥፋት ብቻ ነው። በቃ እንዲያደረገው እንዲሆነ ፈነዳ እንትን አለ ተረበሸ ምናምን የሚለው ነገር የሚያስደስተን ለምንድን ነው ብለን ራሳችንን መጠየቅ። ፎር ዘ ሴክ ኦፍ ቶክ ነው ግማሾቻችን ጫት ላይ የምናወራው። ወጣቶች ጫት ላይ የምናወራው ለማግኘት ስንል ነው የምናደርገው። የጫት ወሬ ጫት ላይ ነገሮችን ለማሟሟቅ እርስ በርሳችን ኢንተራክት ለማድረግ ስንል ጥፋቶችን እንመኛለን። ኢትስ ሳይኮሎጂካል በቃ ስነ ልቦናዊ ነው ይሄ። ስለዚህ ከዚህ እንዴት ነው የምንወጣው? ከዚህ የማህበረሰብ ሳይንስ አጥኚዎችም ካሉ ወይ ደግሞ የማህበረሰብ ስነ ልቦና አዋቂዎች ይሄ ዝም ብሎ የውጭን ሀገር ስነ ልቦና ኢትዮጵያ ውስጥ ለመጫን ሳይሆን የማህበረሰብ አቀፍ የማህበረሰቡን ስነ ልቦና ፖዚቲቭ በሆነ ኢትዮጵያዊ በሆነ መልኩ ለማስተካከል የሚሰሩ ሰዎች ግን የሉ ነው። እነሱ መስራት ያለባቸው እዚህ ጉዳይ ላይ ነው። ማህበረሰቡ ኢንተራክት ሲያደርግ ፖዚቲቭሊ ኢንተራክት እንዲያደርግ ልማታዊ አስተሳሰብ እንዲኖረው ፍሬንድሊ የሆነ አስተሳሰብ እንዲኖረው ኮኦፕሬሽን ፕሮሞት የሚያደርግ መረዳዳት፣ መተሳሰብ፣ መተጋገዝ፣ መተራረምን ፕሮሞት የሚያደርግ አስተሳሰብ እንዲስፋፋ ለዚህ ዝም ብሎ የምዕራባውያንን ሳይኮሎጂ ይዞ መጥቶ እዚህ ሰውን ማደንቆርም አይደለም።
ስለ ገንዘብ ስለ እድገት ምናምን ሪች ዳድ ፑር ዳድ ምናምን አይነት ስብከት መስበክ አይደለም። ደ ሴክሬት ምናምን እነዛን መስበክ አይደለም። ይሄ ዝም ብሎ የጨለምተኛ ነው እገሌ እንደዚህ ምናምን የሚል ኔጌቲቭ ፔሲሚዝም ምናምን ብሎ ይህ ምዕራባውያን የሚተፉትን ነገር ይዞ የሚታፋብን አይደለም እንፈልገው። ወጣቶች ላይ ወጣቶቹ እንዴት ነው ይህን አስተሳሰብ ቀይሮ ወደዚህ አይነት አስተሳሰብ የሚገቡት? ካልቸርን ምናምን ማውገዝ አይደለም፣ ባህልን ማውገዝ አይደለም፣ ሃይማኖቶቻችንን ኢንዲጂነስ የሆነውን ነገር በማውገዝ አይደለም። ኢትዮጵያ ውስጥ ያለው ነገር አሁን ይሄ ነው። ማውገዝ ማውገዝ ሁሉን ነገር ማውገዝ ምናምን፣ ጨለምተኛ ባህሉን፣ ጨለምተኛ እንዲህ ባህሉ ነው ኋላ ያስቀረን ፈሪ ያደረገን እያሉ በፕሮፌሰር ደረጃ እየተጻፈ ያለበትን ሁኔታ አይደለም። ይሄ አይደለም ኢትዮጵያ የሚያስፈልጋት አሁን ወጣቱ የሚያስፈልገው። 100 ሚሊዮን ህዝብ ይዞ መቀለድ አይቻልም። 100 ሚሊዮን ህዝብ ያለው ሀገር ብዙ አስተዋይ ሰዎች ያስፈልጉታል። የማህበረሰቡን ፋብሪክ እንዳይበጣጠስ የሚያደርጉ ስትሮንግ ቼኖች፣ ጠንካራ ቃጫዎች ያስፈልጉታል። እንዳይበጣጠስ የሚያደርጉ እነዚህ አይነት ሰዎች ናቸው መፈጠር ያለባቸው። አሁን ኢትዮጵያ ውስጥ የምትወደደው የምትወደሰው ተቃውሞ የምትጽፍ ከሆነ ብቻ ነው የምትወደደው። ዘፋኝ ሆነ የምትወደደው አመጽ የምትዘፍን ከሆነ ነው፣ ሴራ የምትዘፍን ከሆነ ነው። ጸሐፊ ሆነ ደራሲ ሆነ ጋዜጠኛ ሆነ የምትወደደው አመጽ የምትጠራ ከሆነ ነው። እምቢ በል ሲባል እኮ ለዚህ አይደለም፣ እምቢ የምንለው ለዚህ አይደለም፣ እምቢ ለዚህ አይደለም፣ ሀገራችንን ለማፍረስ አይደለም። መሰረታዊ የአስተሳሰብ ለውጦች ኢትዮጵያ ውስጥ ያስፈልጋሉ። በሰላማዊ መንገድ ተደራጅቶ እውቀትን ይዞ ህብረትን ፈጥሮ ስትሮንግ ህብረት የሚተማመን ነው። ዝም ብሎ ይሄ የቡና ስብስብ አይደለም፣ በማስቲሽ የተጠባበቀ ምናምን አይደለም። ጠንካራ ዝም ብሎ የሚበታተን በገንዘብ የምትገዛውም አይነት መሆን የለበትም። ዝም ብሎ ተሰባስበው 10-15 ሆኖ ይሰባሰቡና ተፈራርመው የሚመሰርቱት ድርጅት የትም አይደርስም። ስለዚህ መሰረታዊ አስተሳሰብ ለውጥ ኢትዮጵያ ውስጥ ያስፈልጋል። መሰረታዊ እርቅ ያስፈልጋል። መረዳዳት ያስፈልጋል። መቻቻል ያስፈልጋል። ሆደ ሰፊነት ያስፈልጋል። ስለ ሀገር፣ ስለ ህዝብ፣ ስለ ትውልድ፣ ስለሚቀጥለው ትውልድ መጨነቅ ይጠይቃል። እውጭ ያለው ማህበረሰብ እስከ መቼ ነው ይሄ ነገር የሚቀጥለው? ለውጥ ቢመጣስ? አሁን የተከፈለው ይሄ ሁሉ ሀገር እያፈረስን ያለንበት ሁኔታ ለውጥ ቢያመጣ እንኳን ከለውጡ በኋላ የሚከሰቱ ነገሮች ምንድን ናቸው? 20 ዓመት መረጋጋት አለ ወይ? 10 ዓመት? ከዛ ትውልድ ምንድን ነው የሚሆነው? ከዛ እርስ በርስ ግንኙነታችን እንዴት ይሆናል? አንዱ ተሸንፎ ሌላው አሸንፎ ደግሞ እንደገና ሰላም ይኖራል ብሎ አይጠበቅም። የውጭ ጠላቶቻችን ካሉ ደግሞ እነሱ መርዳታቸው አይቀርም። ስለዚህ ወደ ምን ይሄዳል? እነዚህን ሁሉ አስቦ ኖ አሁን ሀገሬን የምጠቅመው እንዲህ ባደርግ ነው፣ መዋዕለ ነዋዬን መሳሪያ ከምገዛበት፣ አንዱን ወንድሜን ከማስገድልበት፣ መሳሪያ ከምገዛበት፣ አንዷን እህቴን ላስተምርበት፣ ተጋግዘን ኢንዱስትሪ እናቋቁም፣ ተጋግዘን እናልማ፣ ተጋግዘን ትምህርት ቤት። ኢትዮጵያ እኮ አንድ ብትሆን ህብረት ብትፈጥር በአፍሪካ ትልቅ ሚና ልትጫወት ትችላለች። ትልቅ ለልጆቻችን ለልጅ ልጆቻችን ትልቅ ርስት ትልቅ አሴት አስቀምጠን እናልፋለን። ኢትዮጵያ ነች አሁንም ቢሆን ስቲል ከአፍሪካ ሀገሮች በቃ የተሻለ ተስፋ ያላት የምትጠበቀውም እሷ ነች፣ ኢትዮጵያውያን ናቸው። ያንን አቅም መፍጠር የምንችለው ደግሞ እዚህ ጋር ስንረጋጋ፣ ኢኮኖሚካሊ ስንዳብር፣ አስተሳሰባችን የኢትዮጵያውያን አስተሳሰብ ከቅኝ ግዛት የጸዳ ስለሆነ ህብረት የመፍጠር የማደግ የመዳ አሁንም እንኳን ባለው ሁኔታ በአካባቢው ኢትዮጵያ ነች እያረጋጋች ያለችው። ኢትዮጵያ ግን ከምን ወጣ ነው? ከሲቪል ዋር ወጣ ነው ስቲል እያረጋጋች ያለችው። ሰላም በማስከበሩ የኢትዮጵያ ወንድሞቻችን ናቸው። መጥላት አንችልም፣ የለብንም። ድሮ የተሰራውን ስህተት መድገም የለብንም። ወታደሮቻችንን፣ ሰራዊቶቻችንን፣ ፖሊሶቻችንን ማክበር ይኖርብናል። እንደ ሀገር ሀገር የሚጠብቁ እነዚህ ናቸው። መጠበቅ ልጆቻችን ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ጠላት አይደሉም። የነሱ ስራ ሀገር መጠበቅ ነው፣ እላይ የተቀመጠው አካል የሚሰጣቸውን። ምክንያቱም ወታደር ስትሆን በራስ የምትወስነው ነገር የለም ሽርት አካሉን በስተቀር
ወታደር ኮንግ ያለው መንግስት ምክንያቱም መንግስት ነው የፖለቲካና የኢኮኖሚውን ስራ የሚሰራው ስለዚህ ያንን ያመቸኛል ለሀገር ያደጋ ነው የሚለውን ነገር አንተ ሄደ መስዋዕትነት ተከፍላለህ ስለዚህ እነዚህ ወታደሮቻችን ሰራዊቶቻችን የኢትዮጵያውያን ወንድሞቻችን ናቸው ዳያስፖራው ምን ማወቅ አለበት ጣላት አይደሉም እነዚህ ሰዎች እነሱን እንደ ጣላት ማየትም አይጠበቅብንም የለብንም ስለዚህ መሰረታዊ ያስተሳሰብ ለውጥ የሚመጣበት ሁኔታ ላይ የኢትዮጵያ ህዝብ ማሰብ አለበት ይህ የአግአዚያን መልእክት ነው በወቅታዊው ጉዳይ ላይ ያለውን አስተያየት ወይም አቋም የሚገልጽበት ወይም የገለጸበት ሪፖርት ነው።